ሰላም ጤና ይስጥልኝ ውድ የተከበራችሁ የዩቲዩብ ቻናላችን ቤተሰቦች እንደምን አላችሁ? እንኳን ወደዚህ ቻናል በሰላም መጣችሁ። ይያን ለቻናሉ አዲስ ከሆናችሁ ሰብስክራይብ ማድረጋችሁ እንዳትረሱ። በዛሬው ቪዲዮአችን የምናየው ስለ CNS ወይም ስለ ነርቭስ ሲስተም አናቶሚ ሲሆን ያን ፓርት 3 ነርቭስ ሲስተም አናቶሚ ፓርት 3 ይሆናል። እስከመጨረሻው አብራችሁን ቆዩ ውድ አድማጮቻችን። በባለፈው ቪዲዮአችን በሲኤንኤስ ፓርት 1 እና ወይም በነርቭስ ሲስተም ፓርት 1 እና ፓርት 2 አጠቃላይ ኦቨርቪው ስለ ነርቭስ ሲስተም ኦቨርቪው አይተናል። ሞዴሎችን እና የተለያየ ቻርቶችን እንዲሁም የተለያየ ፒክቸሮችን ኦቨርቪው አይተናል። ከዛም ስለ ዲቪዥን ነርቭስ ሲስተም እንዴት ዲቫይድ እንደሚያደርግ ኦቨርቪው ፋንክሽን ስለ structural እና functional division ስለ nerve neuron እና ስለ neuroglial cellsዎች types of neuroglial cell characteristics of neuron የሚሉት ነገሮች አይተናል። እንዲሁም ስለ ganglia እንዲሁም የተለያየ የstructures of neuron ያየነበት ነው ያለ ማለት ነው። በኤዋ እነዚህ ዋና ዋናዎች ናቸው። የተለያየ ፓርት አይተናል ፓርት 1 እና ፓርት 2። ዛሬ ደግሞ ስለ ፓርት 3 እና ያለን ማለት ነው። እስከ መጨረሻው በጥሞና ተከታተሉ። እንግዲህ እንደምታዩት ስትራክቸራል ፋንክሽናል ዲቪዥን ነርቭስ ሲስተም ስትራክቸራል ዲቪዥን ሴንትራል ነርቭስ ሲስተም እና ፔሪፈራል ነርቭስ ሲስተም ብለን በሁለት እንከፍለዋለን ቤዝድ ኦን ስትራክቸር ማለት ነው። ስለዚህ ሴንትራል ነርቭስ ሲስተም ስንል ኢትስ ኮማንድ ሴንተር ኦፍ ነርቭስ ሲስተም ዛት ኢንተርፕሬትስ ኤንድ ፕሮሰሰስ ነርቭስ ኢንፎርሜሽን። ስለዚህ ከሁለቱ ግሩፖች ሴንትራል ነርቭስ ሲስተም እንለው ሴንትራል ስሙ ራሱ እንደሚናገረው ማዕከላዊ እንደማለት። ስለዚህ ሴንትራል ነርቭስ ሲስተም እንለው ማንኛውም ኢንፎርሜሽን ኢንተርፕሬት ፕሮሰስ የሚያደርግ ኢንተርፕሬት የሚያደርገው ሴንትራል ነርቭስ ሲስተም ነው ማለት ነው። ይሄም ብሬን እና ስፓይናል ኮርድ ናቸው በሴንትራል ነርቭስ ሲስተም ውስጥ የሚጠቃለሉት ማለት ነው። ሁለተኛው ግሩፕ ደግሞ ፕሪፈራል ነርቭስ ሲስተም ነው። ይሄ ደግሞ መረጃን ወደ እነዚህ ወደ ሴንትራል ነርቭስ ሲስተም ይልካል። ከሴንትራል ነርቭስ ሲስተም የሚቀበለው የሚመጣለት መረጃ ይቀበላል ማለት ነው። ስለዚህ ፕሮጀክትስ ኢንፎርሜሽን ቱ ሲኤንኤስ ኤንድ ሪሲቭስ ኢንፎርሜሽን ፍሮም ሲኤንኤስ ወደ ሲኤንኤስ መረጃ ይልካል። በተመሳሳይ መንገድ ከሲኤንኤስ መረጃ ይቀበላል እና በመረጃው መሰረት አክት ያደርጋል ማለት ነው። እንዲሁም ሳም ሪፍሌክሶችን ሚዲየት ያደርጋል። ስለዚህ በፕሪፈራል ነርቭስ ሲስተም ውስጥ የሚካተቱት ክራኒያል ነርቭስ፣ ስፓይናል ነርቭስ ኤንድ ጋንግሊያ ተብለው እንከፍላቸዋለን ማለት ሶስት ናቸው። ክራኒያል ነርቮቹ 12 ፔር ኦፍ ክራኒያል ነርቭ፣ 31 ፔር ኦፍ ስፓይናል ነርቭ እንዲሁም ጋንግሊያዎች በፕሪፈራል ነርቭስ ሲስተም ይጠቃልላሉ ማለት ነው። ስለዚህ ይሄም እንግዲህ ባለፈውም ጠቅሰነዋል። ይሄ ብሬን ነው። ከብሬን የሚወርደው ይሄ ደግሞ ስፓይናል ኮርድ ነው። ስለዚህ ስፓይናል ኮርድ ሲደመር ብሬን ሴንትራል ነርቭስ ሲስተም ብለን እንጠራቸዋለን። እንዲሁም ከብሬን የሚወጡ 11 ፔር አሉ፣ 12 ፔር አሉ። እነዚህ ክራኒያል ነርቭ ይባላሉ። እስከ አንገት ድረስ አካባቢ ይመጣሉ ሰፕላይ ለማድረግ። እንዲሁም ቫገስ ነርቭ ክራኒያል ነርቭ ቴል እስከ ወደ አካባቢ ይወርዳል ኤክሴፕሽናል። ስለዚህ እንዲሁም ከክራኒያል ነርቭ 11 ወይም አክሰሪ ነርቭ ደግሞ እስከ አንገት አካባቢ ይመጣል። እዛ ውጭ ያሉት ግን ስከልን ነው ሰፕላይ የሚያደርጉት ማለት ነው 12ቱ ክራኒያል ነርቮች። ስለዚህ ከቫገስና ከክራኒያል ከቫገስና አክሰሪ ነርቭ ውጭ አንገትን አይወርዱም ማለት ነው። ከአንገት በታች አይወርዱም። ሌላው ከዚህ ከስፓይናል ኮርድ የሚወጡ ነርቮች አሉ 31 ፔር ኦፍ ነርቭስ፣ በዚህ 31 በዚህኛው 31። እነዚህ ነርቮች እንግዲህ ግማሾቹ ዳይሬክትሊ ሰፕላይ በማድረግ ግማሾቹ ደግሞ ፕሌክሰስ በመፍጠር ብራኪያል ፕሌክሰስ፣ ሰርቫይካል ፕሌክሰስ፣ ሉምባር ፕሌክሰስ እና ሳክራል ፕሌክሰስ እንዲሁም ማይነር ነው እንጂ ኮክሲቻል ፕሌክሰስ እንደዚህ። ዋናዎቹ ግን አራት ናቸው፣ ሉምባር፣ ሳክራል፣ ብራኪያል እና ሰርቫይካል ፕሌክሰስ። ስለዚህ ሰርቫይካል ይህን አካባቢ ሰፕላይ ያደርጋል። ይሄ ብራኪያል ባል ደግሞ እጃችን፣ ሉምባርና ሳክራል ደግሞ እግራችን ሰፕላይ ያደርጋል። እና አይዘር ዳይሬክትሊ ኦር ፕሌክሰስ ፎርም በማድረግ ሙሉ ሰውነትን ሰፕላይ የሚያደርጉት ደግሞ ስፓይናል ነርቮች ናቸው ማለት ነው 31 ፔሮቹ። ስለዚህ ስፓይናል ነርቭ፣ ክራኒያል ነርቭ ባንድ ላይ ፕሪፈራል ነርቭስ ሲስተም ብለን እንጠራቸዋለን ማለት ነው። ኔክስት ኢዝ እንዲሁ ፎር ይሄ እንግዲህ አይተነዋል፣ ግን ለማስታወስ ያህል በዲያግራም እንግዲህ ነርቭስ ሲስተም ጀኔራል በቤዝድ ኦን ስትራክቸር በሁለት እንከፍለዋለን፣ ሴንትራል ነርቭስ ሲስተም እና ፕሪፈራል ነርቭስ ሲስተም ብለን እንከፍለዋለን። ሴንትራል ነርቭስ ሲስተም ብሬን እና ስፓይናል ኮርድ ናቸው። ፕሪፈራል ነርቭስ ሲስተም ደግሞ ሶማቲክ ነርቭስ ሲስተም እና አውቶኖሚክ ነርቭስ ሲስተም ብለን እንከፍለዋለን ማለት ነው።
አለዛም ዳይሬክትሊ ቤዝድ ኦን ፋንክሽን ሶማቲክ ነርቭ ሲስተም እና አውቶኖሚክ ነርቭ ሲስተም ለመክፈል እንችላለን። ይሄን ወደ ኋላ እናየዋለን። ኤኒዌይ ሶማቲክ ነርቭ ሲስተም እና አውቶኖሚክ ነርቭ ሲስተም ለንከፈል። ሶማቲክ ነርቭ ሲስተም የሚባለው ቮለንተሪው ማለት ነው። ሁለት ፓርት አለው፣ አፈረንት ፓርት ሴንሰሪ ፓርት አለው፣ ኢፈረንት ፓርት ሞተር ፓርት አለው ማለት ነው። አውቶኖሚኩ ደግሞ ሁለት ፓርት አለው፣ አፈረንት ፓርት ሴንሰሪ ማለት ነው፣ ኢፈረንት ፓርት ሞተር አለው። ሞተር ፓርት ይሄ ሞተር ፓርቱ ወይም ደግሞ በተለይ ቪዝርል ሞተሩ በሁለት ይከፈልና ፓራሲምፓቴቲክ ነርቨስ ሲስተም እና ሲምፓቴቲክ ነርቨስ ሲስተም ተብሎ በሁለት ይከፈላል ማለት ነው። ስለዚህ ይህን ይመስላል ዲያግራሙ። ቤዝድ ኦን ስትራክቸር አየን። ቤዝድ ኦን ፋንክሽን ደግሞ ስንሄድ ሴንሰሪ ኢንፑት እና ሞተር አውትፑት ብለን መክፈል እንችላለን። ወደ ብሬን የሚሄደው ሴንሰሪ ኢንፑት ይባላል። ከብሬን ወይም ከስፓይናል ኮርድ የሚወጣው ደግሞ ሞተር አውትፑት ይባላል ማለት ነው። ስለዚህ ሴንሰሪ ወይም አፈረንት ሲግናሉ ወይም ይሄ ኢምፐልሱ ፒክድ አፕ ባይ ሴንሰሪ ሪሴፕተርስ ኤንድ ካሪድ ባይ ነርቭ ፋይበርስ ኦፍ ፒኤንኤስ ቱ ዘ ሲኤንኤስ። ስለዚህ ምንድን ነው ሴንሰሪ ወይም አፈረንት የምንለው? መጀመሪያ የሆነ ለምሳሌ አይናችን ጋር ለምሳሌ ሴንሰሪ ሪሴፕተሮች አሉ፣ ለምሳሌ ኮንስ ኤንድ ሮድስ የምንላቸው አሉ ምሳሌ፣ ከዛ እንትን ላይ ማለት ነው ሪትና ላይ። ከዛ በኋላ የሆነ ነገር ስናይ ሴንሰሪ ሪሴፕተሮቹ ዲቴክት ያደርጓቸዋል። ከዛ በኋላ በፕሪፈራል ነርቭ ሲስተም ነርቭ ፋይበር አማካኝነት ወደ ሴንትራል ነርቭ ሲስተም ይሄዳሉ ነው። ስለዚህ በነርቭ አማካኝነት ከሮዴንድሮን ወይም ከሪቲና ወደ ቪዥዋል ሴንተር ብሬን መልእክት ይላካል ማለት ነው። ይሄ የሴንሰሪ ነው። ስለዚህ መጀመሪያ ወደ አይናችን ገባ፣ ከአይናችን በኦፕቲክ ነርቭ አማካኝነት ወደ ብሬን ይሄዳል ማለት ነው። ይሄ ሴንሰሪዎች ናቸው። ሞተር የምንላቸው ደግሞ ኢፈረንት ናቸው። እነዚህ ደግሞ ምንድን ናቸው? ሲግናልስ አር ካሪድ አዌይ ፍሮም ዘ ሲኤንኤስ ካሪድ አዌይ ፍሮም ይሄ ደግሞ ከሲኤንኤስ ይወጣና ወደ ከሲኤንኤስ እየራቀ ወደ ተለያየ ሰውነታችን አካል ላይክ መስልስ ግላንድስ ወደ እነዛ ነው ኢነርቬት ለማድረግ የሚሄደው ማለት ነው። ስለዚህ ሞተር አዌይ ፍሮም ነው ፍሮም ሲኤንኤስ፣ ሴንሰሪ ደግሞ ቱዋርድ ሲኤንኤስ ነው ማለት ነው። ስለዚህ ሞተር እና ሰንሰሪ ብለን እንከፍላቸዋለን ማለት ነው። ይሄ ቤዝዶን ፋንክሽን ነው ኢምፐልሱ እንዴት ይሄዳል የሚለው ከሚለው አንጻር ማለት ነው። ስለዚህ ብዙ ጊዜ ሞተር ሪስፖንስ ወይም ይሄ አውትፑት ወይም ደግሞ በሰንሰሪ ለመጣው መረጃ እንደ አውትፑት የሚሆን ነገር ነው ይዞ የሚሄደው ማለት ነው ሞተሩ። ሰንሰሪው ደግሞ በነር ፋይበርስ ኦፍ ሰንሰሪው ደግሞ የምናየውን የምናሸተውን ማንኛውም ሰውነታችን ዲቴክት የሚያደርገውን ነገር ይዞ ወደ ሲኤንኤስ ይሄዳል። ሲኤንኤስ በዚህ መረጃ መሰረት አውትፑቱን ዲተርማይን ያደርገዋል። ስለዚህ በሞተሩ አማካኝነት ወደ መስሎች በመሄድ 700 መስሎች አሉ ስኬለታል ብቻ 700ዎችን ኢነርቬት ሲያደርግ መስሎቻችን ሙቪ ያደርጋሉ። ዘን ማውራት ከሆነ ማውራት፣ መራመድ ከሆነ መራመድ፣ ማንሳት ከሆነ ማንሳት፣ እንደዚህ አይነት አክሽኖችን እንፈጽማለን ማለት። ስለዚህ ከፋንክሽናል ስንቀጥል አሁን ፋንክሽናል ቤዝድ ኦን ደ ቦዲ ቤዝድ ኦን ደ ሪጅን ኦፍ ዘይ ሰርቭ። አሁን ሁለት የቦዲ ክፍል አለን፣ ሶማቲክ ቦዲ ሪጅን እና ቪዝራል ቦዲ ሪጅን። ሶማቲክ ቦዲ ሪጅን የምንለው ሶማቲክ ፓርት ቮለንተሪ የሆነ ፓርት መስል ስኬልታል መስል የሆነ ፓርት ነው። ቪዝራል ቦዲ ሪጅን ደግሞ ይሄ ፓርት ደግሞ ካርዲያክ መስሎችን ስሙዝ መስሎችን እና ግላንዶችን የያዘው ፓርት ደግሞ ቪዝራል ቦዲ ሪጅን ተብሎ ይጠራል፣ ወይም ሀሎ ኦርጋኖች ውስጥ ያለው ሪጅን ነው። ስለዚህ ሁለቱ ነርቫቸው ይለያያል ማለት ነው። ስለዚህ ሶማቲክ የሆኑ ፓርት ቮለንተሪ ፓርት ነው፣ ቮለንተሪ ነርቭ ነው ሰፕላይ የሚያደርገው። ቪዝራል ቦዲ ፓርት ደግሞ ኢንቮለንተሪ ነው ማለት ነው። ስለዚህ ሪዛልትስ ኢንፎርም ኢን ሰብ ዲቪዥን። ስለዚህ ይሄን አሁን ሶማቲክ ፓርቱ ሞተር አለው ሰንሰሪ አለው፣ ቪዝራል ፓርቱ ደግሞ ሞተር አለው ሰንሰሪ አለው። ስለዚህ አራት አውትፑት ይኖረዋል። ስለዚህ ሶማቲክ ሰንሰሪ፣ ቪዝራል ሰንሰሪ፣ ሶማቲክ ሞተር፣ ቪዝራል ሞተር ብለን እንከፍለዋለን ማለት ነው። ለምሳሌ ሶማቲክ ሞተር ቪዝራል ሞተር እና ቪዝራል ሰንሰሪ ስንል ለምሳሌ ቪዝራል የሆነ ኦርጋን አንድ ኦርጋን ቢኖር ስቶማክ ለምሳሌ ቢኖር ስቶማኩ ሞተር አለው አሴም ታይም ሴንሰሪ አለው ማለት ነው። ሶማቲክ ለምሳሌ አንድ መስል ብንወስድ ሶማቲክ ሰንሰሪ አለው ሶማቲክ ሞተር አለው ማለት ነው። ሞተሩ ሙቭመንት ነው፣ ሰንሰሪው ደግሞ ፔይን ቫይብሬሽን ኮልድ ሆት ምናምን የሚባሉ ነገሮችን ዲቴክት ያደርግልናል ማለት ነው። ኤኒ ፕሬዥር ነው። ስለዚህ ይሄ አይነት አውትፑት ይኖረዋል። ይሄ ቤዝድ ኦን ፋንክሽን ነው። ስለዚህ እዚህ ጋር በምትመጡበት ጊዜ ይሄ ለምሳሌ ስፓይናል ኮርዱ ነው። ከስፓይናል ኮርድ እንግዲህ ሴንትራል ነርቭ ሲስተም ነው። ስለዚህ ይሄ ሴል ቦዲው ነው። ለምሳሌ ሶማቲክ ሞተር ኒውሮን ብለን እንጠራዋለን። ይሄ ደግሞ አግዞኑ ነው። ቀጥታ ሄዶ ስኬለታል መስሉ ሰፕላይ ያደርጋል ማለት ነው። ይሄ ሶማቲክ ሞተር ኒውሮን የምንለው ነው።
እንግዲህ ቀጣ ስኬልታል ሙስል ሰፕሬስ ላደረገ ሶማቲክ ነው ማለት አክት ያደረገው ደግሞ ሞተር ላይ ነው ማለት መስል ላይ ነው ሙቭመንት ነው ስለዚህ ሞተር ነው ሶማቲክ ነው ሞተርም ነው ማለት ይሄኛውን ስንሄድ ደግሞ ያውንም ሴል ቦዲ ነው ፕሪጋንግሊዮኒክ ኒውሮን ነው ይሄ ደግሞ አክዞን ነው ፕሪጋንግሊዮኒክ አክዞን ማለት ነው ከዚህ ጋር ሴል በሪ አለ ሌላ አሁንም ሌላ ሴል ቦዲ አሴም ታይም ይሄ ደግሞ አክዞን ነው ፖስት ነው ይሄ ፖስት ጋንግሊዮኒክ አክዞን ይሄ ፖስት ጋንግሊዮኒክ ኒውሮን ነው እዚህ አካባቢ በአክዞን እና በሴል ቦዲ አመካኝነት ሲናፕስ አለ ይሄ ምን ይባላል አክዞ ሶማቲክ ሲናፕስ የሚባለው እዚህ አካባቢ አለ ስለዚህ ከሲናፕስ በኋላ ያለው ይሄ አንድ ነርቭ ይሄ ፖስት ጋንግሊዮኒክ ኒውሮን ይባላል ከሶማ እዚህ ከሲናፕስ በፊት ያለው ደግሞ ፕሪጋንግሊዮኒክ ኒውሮን ይባላል ስለዚህ ይሄ ነው ስለዚህ ይሄኛው ምንድነው ምን ውስጥ ሆነ አውቶኖሚክ ጋንግሊያ ነው ማለት አውቶኖሚክ ጋንግሊያ ማለት ቪዘራሎችን ሰፕላይ የሚያደርገው ስለዚህ በተለይ ይሄኛው ፖስት ጋንግሊዮን ኒውሮን ቀጥታ ሄዶ ማለት ነው ሰፕላይ ያደርገው ስሙዝ መስሉ ወይም ግላንድ ነው ማለት ነው ቪዘራል ኦርጋን እንተስታይል ሊሆን ይችላል ስለዚህ ይሄ ሄዶ ስሙዝ መስሎችን ቪዘራል ኦርጋኖችን ሰፕላይ ያደርገ ይሄ ደግሞ ምንድነው ይሄ ደግሞ ቪዘራል ሞተር ነው ማለት ነው ይሄ ቪዘራል ሞተር ስለዚህ በቪዘራል ከሆነ አውቶኖሚክ ጋንግሊያ ነው የሚለው ማለት ነው ክራኒያል እና ስፓይናል ነርቭ ከሆነ ደግሞ ይሄ ሌላ ታይፕ ኦፍ ጋንግሊያ ነው ማለት ነው ስለዚህ አውቶኖሚክ ጋንግሊዮን ምንለው ይሄኛው እንደምታዩት ቪዘራል ነው ይሄኛው ደግሞ ሶማቲክ ነው ማለት ነው ስለዚህ እነዚህ ሁለት ኒውሮን ነው ያላቸው አንድ ይሄኛው ዳይሬክትሊ ነው ሄዷት ሰፕላይ ያደረገው ሞተሩ ስለዚህ ይሄን ይመስላል ሌላው ይሄ በጣም አሪፍ ኤግዛምፕል ነው ሴንትራል ነርቭስ ተም ብሬን እና ስፓይናል ኮርድ ከፕሪፈራል ነርቭስ ተም ፕሪፈራል ነርቭስ ተም ክራኒያል ነርቭ እና ስፓይናል ነርቭ ጋንግሊያን ያዘ ነው ለና በፕሪፈራል ነርቭስ ተም እና በሴንትራል ነርቭስ ተም መካከል ግንኙነት አለ መልእክት ወደ ላይ ሄደ ተመልሶ ሪስፖንስ ይመጣል ስለዚህ ፕሪፈራል ነርቭስ ተም ደግሞ በሁለቱም ከፍለዋለን ሰንሰሪ ወይም አፈረንት ፓርት እና ሞተር ወይም ኢፈረንት ፓርት ለን በሁለቱም ከፍለዋለን ሴንሰሪውን ብቻ ስናይ ሴንሰሪው ሶማቲክ ሰንሰሪ እና ቪዘራል ሰንሰሪ ብለን ከፍለዋለን ሶማቲክ ሰንሰሪ ጀነራል ሶማቲክ ሰንሰሪ አለ ስፔሻል ሶማቲክ ሰንሰሪ አለ ጀነራል ሶማቲክ ሰንሰሪውን ስናይ ለምሳሌ ጀነራል ሶማቲክ ሰንሰሪ ምናቸው ተች አንድ ሰው ቢነካ የሆነ የመነካት ስሜት ይሰማል ያ ስሜት ተች ፔይን ህመም ፕሬሸር ቫይብሬሽን የሆነ ነገር ቫይብሬት የሚያደርግ ቢነካ ቴምፕሬቸር መሞቁን ሙቀት በጣም እንደጨመረ ዲቴክት አደርጋለ ፕሮፕሮሴፕሽን ኢን ዘ ስኪን ቦዲ ወል እና ሊምፕ እነዚህ ነገሮች በሙሉ ምን ተብሎ ይጠራሉ? ጀነራል ሶማቲክ ሰንሰሪ ተብሎ ይጠራሉ። ግን ሄሪንግ ማዳመጥ፣ ኢኩሊብሪየም ቪዥን ማየት፣ ስሜል ማሽተት እነዚህ አይነት ነገሮች ደግሞ ስፔሻል ሶማቲክ ሰንሰሪ ተብሎ ይጠራሉ ማለት ነው። ወደ ቪዘራል ስንመጣ አሁን ቪዘራል ሰንሰሪው ጀነራል ቪዘራል ሰንሰሪ እና ስፔሻል ቪዘራል ሰንሰሪ አለ። ስፔሻል ቪዘራል ሰንሰሪው ቴስት ነው መቅመስ ነው። ጀነራል ቪዘራል ሰንሰሪ ደግሞ ስትሬች ለምሳሌ ሆዳችን ሲሞላ ምን አውቀው በስትረች ነው ይሁን በጣም ምግብ ሲገባ ስቶማክ በጣም ስትረች ያደርጋል ስለዚህ ወዳችን መምላት ምን አውቀው በስትረች ነው ፔን የሆነ ህመም ሲኖር ቴምፕሬቸር ኬሚካል ቼንጅ ሲኖር ኢኒሽ ቪዝራው ላይ ኢሪቴሽን ካለ መላጥ ጭጓራ መላጥ ምናምን ናውዣ ሃንገር ይሄን ሁሉ ቼክ ምን አደረገው በቪዝራል ሰንሰሪ ነው ማለት ነው በጀነራል ቪዝራል ሰንሰሪ ማለት ነው ሌላው ሞተር ፓርቱ ደግሞ እንደገና በሶስቱን ከፍለዋለን ሶማቲክ ሞተር ቪዘራል ሞተር እና ብራንኪያል ሞተር ብለን በሶስት እንከፍለዋለን። ሶማቲክ ሞተሩን ስናየው ለምሳሌ ጀነራል ሶማቲክ ሞተሩን ስናይ ይሄ ሞተር ኢነርቬሽን ኦፍ ኦል ስኬለታል መስልስ ነው የሚለው ሁሉም ማንኛውም በ700 የሚሆኑ ስኬለታል መስሎች አሉ። የነዛ ሞተር ኢነርቬሽን ነው ይሄ ጀነራል ሶማቲክ ሞተር ምንለው ማለት ነው ኤክሴፕት ፋረንጃል አርች መስልስ ከነዚህ ከፋረንጃል አርች መስልስ ኦል ስኬለታል መስልስ አር ኦል ሞተር ኢነርቬሽን to all skeletal muscles is some general somatic motor at the same time visceral motor ምንለው ደግሞ ጀነራሉ ለምሳሌ ጀነራል visceral motor ስንል motor innervation of all smooth muscle ቀደም ብለናል ይሄኛው motor ሆኖ skeletal ነው somatico visceral ካልነ ደግሞ motor innervation of smooth muscle cardiac muscle እና gland ነው የሚይዘው ስለዚህ smooth muscle cardiac muscle እና gland ከያዘ equivalent autonomic nervous system ነው ስለዚህ visceral motor ወይም autonomic nervous system እንደገና በሁለቱም ከፍለዋለን parasympathetic እና ሲምፓቲክ ብለን የምንጠራው ፓራሲምፓቲክ ዲቪዥን የምንለው ይሄ ሰውነታችን አትሬስት ሲሆን ዘና ሲል ዲቨሎፕ የሚሆነው ሲስተም ነርቭ ነው። ይሄኛው ፓራሲምፓቲክ ደግሞ ማነው ሲምፓቲክ 1 ደግሞ ፋይት ኦር ፍላይት
ጭንቀት ላይ ስንሆን፣ ስትረስ ላይ ስንሆን ለማምለጥ ወይም ደግሞ ከችግር ለመውጣት በምንሆንበት ጊዜ ስቲሙሌት የሚደረገው ነርቭ ወይም ዶሚነንት የሚሆነው ነርቭ ሲምፓቴቲክ ነርቨስ ሲስተም ብለን እንጠራዋለን ማለት ነው። ስለዚህ ይሄን ነው የሚመስለው። ሌላው ብራንኪያል ሞተር የምንለው ሞተር ኢነርቬሽን ኦፍ ፋረንጃል አርች መስልስ ነው። ይሄ ማለት ሶማቲክ ሞተር ኤክሴፕቱል ወይ ሰፕላይ ያደረጋቸውን ፋረንጃል አርች መስሎች ብራንኪያል ሞተር የምንለው ሰፕላይ ያደረጋቸዋል። ስለዚህ ኦል ስኬለታል መስልስ ሞተር ኢነርቬሽን ኦፍ ኦል ስኬለታል መስልስ ሶማቲክ ሞተር ኤክሴፕት ፋረንጃል አርች መስል፣ እንደገና ኤክሴፕት የሆነችው ፋረንጃል አርች መስል ደግሞ በብራንኪያል ሞተር ሰፕሬት ትደረጋለች። ሌላው ኦል ስሙዝ መስልስ፣ ካርዲያክ መስልስ፣ ግላንድስ ደግሞ በቪዘራል ሞተር ሰፕሬት ይደረጋል ማለት ነው። ያም ራሱ ሲምፓቴቲክ እና ፓራሲምፓቴቲክ ፓርት አለው ማለት ነው። ስለዚህ ይሄ የተወሰነ ክሉ ይሰጠናል ማለት ነው፣ ቤዝድ ኦን ፋንክሽን ነው ያለን። ስለዚህ አሁን ኢንትሮዳክሽን ፓርቱን ጨረስነ። አሁን ስለ ነርቨስ ሲስተም ኦቨርቪው ስለ ፋንክሽን ምናምን ኢንትሮዳክሽን ኤቭሪቲንግ አየን። አሁን ደግሞ ምንድነው ስለ ኦርጋኖች ነው የምናየው። ቀጥታ ብሬን እንጀምራለን ማለት ከብሬን የተወሰነ ሃይላይት ኢንትሮዳክሽን ናይና ተርሞች ምናምን ወደ ብሬን እንገባለን። ከዛ ብሬን ውስጥ ደግሞ ፓርቶች አሉ፣ የሰረብረም፣ ዳይንሲፋሉን፣ ሰረብለም፣ ብሬን ስቲም ይባላሉ። እነሱን ከብሬን ስቲም ውስጥ ደግሞ ሚድ ብሬን፣ ሚድላ ኦብሊጋታ እና ፖንስ የሚባሉ አሉ። እያንዳንዳቸውን እነዚህ ሰረብለም ጨምሮ ማለት እና እያንዳንዳቸውን ኦርጋን በስፋት እናያቸዋለን። ከዛ ደግሞ ስፓይናል ኮርድ እንገባለን። ስፓይናል ኮርድን በስፋት ካየን በኋላ ደግሞ ኢምብሪዮሎጂ ይሄ ዲቨሎፕመንት ኦፍ ነርቭ ሲስተም ምናምን እናያለን። ሌሎችም እነ ሚኒንጅስ፣ ክራኒያል ሚኒንጅስ እና ስፓይናል ሚኒንጅስ እናያለን። ይህም እንዳበቃ ስለ ብለድ ቪዝሎች ሄድ እና ኔክ ሰፕላይ የሚያደርጉ ብለድ ቪዝሎች በሰፊው እናያለን ማለት ነው። ስለዚህ አሁን ብሬን አለ አንደኛው ኦርጋን፣ ሁለተኛው ስፓይናል ኮርድ አለ። ይሄ እንግዲህ ሴንትራል ነርቭ ሲስተም ብለን የምንጠራቸው መጀመሪያ ሴንትራል እንጨርሳለን። ቅድም እንዳልኩት ብሬን፣ ስፓይናል ኮርድ፣ ከዛ ደግሞ ፕሪፈራል እንገባለን። ከፕሪፈራል ደግሞ ሶማቲኩ እናያለን፣ አውቶኖሚኩ እናያለን፣ ሲምፓቴቲክ ፓራሲምፓቲክ ምን ማለት እንደሆነ እናያለን። እዛ ወደ ዲቨሎፕመንቱ እንሄዳለን። ከዛም ወደ ብለድ ቪዝል እንሄዳለን ማለት ሄድና ኔ። ስለዚህ የተወሰነ ተርሞችን ሴንትራል ነርቭ ሲስተም ወደ ብሬን ከመግባታችን በፊት የተወሰነ ተርሞችን እነጋገርና እንቀጥላለን። ስለዚህ አሁን በሴንትራል ነርቭ ሲስተምና በፕሪፈራል ነርቭ ሲስተም አንዳንድ ለውጦች ይኖራሉ። ለምሳሌ ሚሊን ፕሮቫይዲንግ ሊያ፣ ለምሳሌ አንድ አግዞን ሚሊን ሽዝ ይኖረዋል። ስለዚህ አግዞኑ የሚገኘው ወይም ሚሊን ሽዝ ፕሮቫይድ የሚደረገው ሲኤንኤስ ውስጥ ከሆነ ይሄ ሚሊን ሽዝ ፕሮቫይድ የሚያደርጉት ኦሊጎዶንድሮሳይት የሚባሉ ሴሎች ናቸው። ያ ማለት ኒውሮጋን ግሊያል ሴልስ የሚባሉት ማለት ነው። ግን ይሄ ሚሊንሽስ ፕሮቫይድ የሚደረገው ደግሞ ፕሪፈራል ነርቭ ሲስተም ከሆነ ሸዋን ሴል ወይም ደግሞ ኒውሮሎሞሳይት የሚባሉት ናቸው ሚሊንሽስን የሚሰጡልን ለአግዞኑ ማለት ለኒውሮኑ አግዞኑ። ሁለተኛው ሴል ቦዲ የኒውሮን ሴል ቦዲ ብዙ ሴል ቦዲ ክምችት ሴል ቦዲ ነው የሚባለው። ግን ይሄ ሴል ቦዲው ክምችቱ የሚገኘው ሴንትራል ነርቭ ሲስተም ከሆነ ኒኩላይ ይባላል። ያው ሲንጉላሩ ኒኩለስ ማለት ነው። አውትሳይድ ሴንትራል ነርቭ ሲስተም ወይም ፕሪፈራል ነርቭ ሲስተም ከሆነ ደግሞ ጋንግሊያ ይባላል። ሲንጉላሩ ጋንግሊዮን ይባላል ማለት ነው። ሌላው አግዞን ነው። አግዞን ብዙ አግዞኖች በአንድ ላይ ሲኤንኤስ ሲገኙ ትራክት ይባላሉ፣ ፕሪፈራል ነርቭ ሲስተም ሲገኙ ደግሞ ነርቭስ ይባላሉ ማለት ነው። ስለዚህ ነርቭ ስንል አውትሳይድ ሲኤንኤስ ያለን ትራክት ነው ማለት ነው፣ ወይም አግዞን ነው ነርቭ የምንለው ማለት ነው። ብዙ አግዞኖች በአንድ ላይ ነርቭ ይባላሉ ማለት ነው። ሌላው ተርሚኖሎጂ እንግዲህ ዳይሬክሽን ነው። ትዝ ይላችሁ ከሆነ ኢንትሮዳክሽን ቱ አናቶሚ ላይ አናቶሚካል ፖዚሽን አይተናል። አናቶሚካል ፖዚሽን ማለት ያው ዩኒቨርሳሊ አክሴፕትድ ነው፣ እንደዚህ ነው። እንደገና ተርሚኖሎጂ አይተናል። ላተራል ምንድን ነው፣ ቬንትራል ምንድን ነው፣ ፖስቴሪየር፣ አንቴሪየር፣ ዶርሳል፣ እንደገና ሱፐርፊሻል፣ ዲፕ፣ እንዲሁም ዲስታል፣ ፕሮክሲማል እያልን ብዙ ተርሞችን አይተናል። ሚዲያል፣ ላተራል፣ ኢንተርሚዲየት እያልን አይተናል። ፖዚሽን አናቶሚካል ፖዚሽን ማለት እንደሆነ አይተናል። ግን እዚህ ትንሽ ብሬን ላይ እና ስፓይናል ኮርድ ስናወራ ትንሽዬ ሞዲፊኬሽን አለ ከዛ ኢንትሮዳክሽን ላይ ከተወራው ማለት ነው። ስለዚህ ለምሳሌ የምናውቀው ዶርሳል ማለት ወደ ኋላ ነው፣ ቬንትራል ማለት ወደፊት ነው። ተመሳሳይ አንቴሪየርም ወደፊት ነው፣ ፖስቴሪየርም ወደ ኋላ ነው። ስለዚህ ይሄ ብሬን ላይ አይሰራም ማለት ነው። ስለዚህ ማንኛውም ብሬን ውስጥ ማንኛውም ኦርጋን ወይም ስትራክቸር ወደ ላይ ለመጥቀስ ዶርሳል ነው የምንለው፣ ወደታች ያለን ነገር ለመጥቀስ ቬንትራል ነው የምንለው ማለት ስለዚህ አምስት ስትራክቸሮች ወደ ታች ቢዘረዘሩ ዶርሳል ቱ ቬንትራል ነው የምንል እንጂ
እንደ ፊት እንዳየ ነው ሱፒሪየር ቱ ኢንፌሪየር አንልም። በፊተኛው ቢሆን ከላይ ያለ ሱፒሪየር ነው፣ ከታች ያለ ኢንፌሪየር ነው የሚሆነው። ወደ ፊት ያለ አንቴሪየር ወይም ቬንትራል ነው፣ ወደ ኋላ ያለ ደግሞ ፖስተሪየር ወይም ዶርሳል ነው። እዚህ ጋር ግን ይለያል። ስለዚህ ወደ ላይ ያለው ዶርሳል ነው፣ ወደ ታች ያለው ቬንትራል ነው። ወደ ፊት የሚገኝ ስትራክቸር አንቴሪየር ይባላል፣ ወደ ኋላ የሚገኝ ስትራክቸር ፖስተሪየር ይባላል። ስለዚህ አሁን ሲኤንኤስ ላይ ስናወራ ይሄን ነገር ነው ኮንሲደር የምታደርጉት። ለስፓይናል ኮርድ ደግሞ ወደ ላይ ያለ ስትራክቸር አንቴሪየር ይባላል፣ ወደ ታች ያለ ስትራክቸር ፖስተሪየር ይባላል። ወደ ታች ያለ ነገር ለመግለጽ ወደ ኋላ ያለ ነገር ለመግለጽ ዶርሳል ነው፣ ወደ ፊት ያለ ነገር ደግሞ ቬንትራል። ይሄ ልክ ነው፣ ቬንትራል እና ዶርሳል ወደ ኋላ ወደ ፊት ልክ ነው። ስለዚህ ወደ ፊት ያለ ነገር ቬንትራል፣ ወደ ኋላ ዶርሳል፣ ወደ ላይ አንቴሪየር፣ ወደ ታች ፖስተሪየር። በፊቱ ቢሆን ድሮ አንቴሪየር ማለት ወደ ፊት ነው፣ ፖስተሪየር ወደ ኋላ ነው ነበር። አንቴሪየር ወደ ላይ፣ ፖስተሪየር ወደ ታች። ስለዚህ ይሄ ለስፓይናል ኮርድ እና ለብሬን ይሄን አይነት ተርሚኖሎጂ እንጠቀማለን። እንትኑ ተመሳሳይ ነው። ለስፓይናል ኮርድ ሚዲያል እና ላተራል ነው ተመሳሳይ ነው። ሚዲያል ማለት ወደ መሀል ማለት ነው፣ ላተራል ማለት ወደ ውጭ ያለ ነው። ስለዚህ ከፊት ካየነው ተርሚኖሎጂ ጋር ሚዲያል እና ላተራል ተመሳሳይ ነው። አሁን ልዩነት ያለ አንቴሪየር፣ ፖስተሪየር፣ ዶርሳል እና ቬንትራል የሚለው ነው። ስለዚህ አሁን እንግዲህ ዶርሳል ቬንትራል የሚለውን የብሬን ፓርት አሁን አፕላይ እናደርገዋለን ቃላቱ። ስለዚህ አሁን ጀመርና ማለት እንግዲህ ሴንትራል ነርቭ ሲስተም መጀመሪያ እንጨርሳለን ብለን ከሴንትራል ደግሞ ብሬን እናያለን ማለት ነው። አሁን ብሬን ይልና ብሬን ፍሮም ዘ ዶርሳል ቱ ቬንትራል ፎር ዜር አር ፎር ሜን ዲቪዥንስ። አሁን ጀመርነው ማለት ዶርሳል ቱ ቬንትራል ማለት አሁን ዶርሳል ቱ ቬንትራል ከኋላ ወደ ፊት ለማለት አይደለም። እዚህ ጋር ዶርሳል ቱ ቬንትራል ሲል ዶርሳል ቱ ቬንትራል ማለት ከላይ ወደታች እንደማለት። ዶርሳል ቱ ቬንትራል ከላይ ወደታች፣ በሌላ አባባል ይሄ ማለት ከዶርሳል ቱ ቬንትራል ከላይ ወደታች ስንወርድ ማለት ነው። ስለዚህ ፎር እናገኛለን ማለት ነው። የመጀመሪያው ሰረብረም ነው። ይሄ ትልቁ ኤሪያ ዘ ላርጀስት ኤሪያ ሰረብረም ይባላል። ይሄኛው ገጥ ሁለት ሴረብራል ሄሚስፌር አለ፣ ሌፍት እና ራይት ሴረብራል ሄሚስፌር ብለን እንጠራው። ቀጥሎ የምናገኘው ዳይንሴፋሉን ነው። ይሄ ፓርት ዳይንሴፋሉን ብለን እንጠራዋለን። ስናወጣው ለምሳሌ ይሄ ውስጥ ነው የተሰካው፣ ውስጥ ላይ ነው ያለው መሀል ላይ። ግን ይሄ ስትራክቸር ሙሉ ለሙሉ ስናወጣው ይሄን ይመስላል። ስለዚህ ከላይ ወርታች ስላለ ይሄው ዳይንሴፋሉን፣ ከዛ ብሬን ስቲም ይቀጥላል፣ ከዛ ይሄ ሴረብረም ይቀጥላል ማለት ነው ከላይ ወርታች። ስለዚህ ይሄኛውን አወጣን ስናየው ብሬንስ ዳይንሴፋሉን ስንል እዚህ ጋር ተላመስን፣ ኢፒተላመስን፣ እንደገና ሃይፖተላመስ ሶስት ስትራክቸሮች ያካትልናል። ስለዚህ ይሄ ተላመስ፣ ሃይፖተላመስ፣ ኢፒተላመስ ዳይንሴፋሉን ብለን እንጠራዋለን። ይሄ ስትራክቸር ነው ማለት ነው። እንዲሁም ነቻውን ፒተሪ ግላንድ ነች፣ ሌሎች ማማሪ ምናምን የሚባሉት ምጠቀቀ ማማሪ ቦዲ ምናምን የሚባሉት እዚህ ይጠቀልላሉ። ኔክስት ብሬንስቲም ነው የሚቀጥለው ወርታች ማለት ነው። ብሬንስቲም ስንል ሶስት ነገሮችን ያጠቃልላል። ብሬን ስቲም ስንል አንደኛ ሚድ ብሬን ነው፣ ሁለተኛ ፖል ነው፣ ሶስተኛ ሚድ ሎብ ዳታ ነው ከላይ ወርታች። ስለዚህ ይሄ እቺ ኤሪያ ሚድ ብሬን ተብላ ትጠራለች። እቺ ኤሪያ ደግሞ እቺ ኤሪያ ፖን ተብላ ትጠራለች። እዚህ እቺ ኤሪያ ደግሞ ምን ተብሎ ይጠራል? ሚድ ሎብ ዳታ ይባላል። ከዚህ በኋላ ፎራመን ማገር የሚባለውን እስከ ፎራመን ያልፋል። እዚህ በኋላ ስፓይናል ኮርድ ይባላል ማለት ስፓይናል ኮርድም ኮንቲኒዌሽን ኦፍ ሚድ ሎብ ጋታ ነው ማለት ነው። ስለዚህ ብሬን ስቲም ብለን የምንጠራው ሚድ ብሬን፣ ፖን እና ሚድ ሎብ ጋታ ነው። ከዚህ እናገኝ ቀጥለን ይሄ ማለት ነው ወደ ኋላ ኢንፌሪየር ኤንድ ፖስተሪየር ደግሞ ሰረብረም እናገኛለን ነው። ስለዚህ ሁለቱ ሲታዩ ሰረብረም ኢዝ ላርጅ ብሬን ብለን የምንጠራው፣ ሰረብለም የሚባለው ደግሞ ስሞል ብሬን ብለን እንጠራዋለን ካላቸው ስራ አንጻር ማለት ነው እና ሳይዝ። ስለዚህ ይሄን ነው። ስለዚህ አሁን ምንድን ነው የሚሆነው? ሰረብረም ከዛ ዳይንሲፋል እናያለን፣ ከዛ ብሬንስቲም፣ ከዛ ሰረብለም እያለን ነው፣ ከዛ ስፓይናል ኮርድ እያለን እንቀጥላለን። ስለዚህ አሁን ሰረብለም ነው። ሰረብለም እንግዲህ የዛሬ ቪዲዮችን በሰረብለም ላይ ነው የምናጠነጥመው። ግማሹን ሰረብለም ፓርት በዛሬ እናያለን፣ ግማሹን ሰረብለም እና ዳይንሲፋል ብሬንስቲም ደግሞ በሚቀጥለው ፓርት ፎርም እና ይሆናል ማለት ነው። ስለዚህ ሰረብለም ስንሄድ ሰረብለም ኢዝ ዘ ላርጀስት ፖርሽን ኦፍ ዘ ብሬን፣ ከብሬን ፓርት ውስጥ ትልቁ ሰረብለም ነው ማለት ነው። ማንኛውም ወሳኝ ስራዎች የሚሰሩ ሰረብረም ላይ ነው። ስለዚህ ሰረብረም ዲቫይድ ኢንቱ ሌፍት ኤንድ ራይት ሄሚስፌር፣ ወደ ሌፍት ና ራይት ሄሚስፌር ይከፈላል። እንዲሁም ሎንግቲዩድናል ሰረብረም ፊዥር የሚባል ትልቅ ፊዥር ኢንኮምፕሊትሊ ማለት እኩል ባልሆነ መንገድ ወይም ኢንኮምፕሊትሊ ሲባል ሙሉ ለሙሉ አይደለም፣ ሙሉ ለሙሉ ሰፓሬት አላደረገው መሀል ላይ አለ ፓርት፣ እንደዚህ ነው የሚከፈለው። ስለዚህ ይሄኛው ሌፍት አለ፣ ራይት ሰረብረም አለ፣ እንደዚህ ዲፕ ይወርዳል፣ ግን መሀል ላይ አለ ኢንኮምፕሊት የሚለው ለዛ ነው። ሙሉ ለሙሉ አልከፈለውም፣ ግን ሰረብረም ከሁለት የሚሰነጥቀው ፊዥር ሎንግቲዩድናል ሰረብረም ፊዥር ብለን እንጠራዋለን ማለት ነው። እስከ ኮርፐስ ኮለሰም ድረስ ይቀጥላል። ያያያዛቸው ኮርፐስ ኮለሰም ፓርት ነው ማለት ነው። ስለዚህ
እንዲሁም ሰረብረም ሁለት ፓርቶች አሉት ወይም ሁለት ማተሮች አሉት። በይዘው ሰረብረም ኮርቴክስ አለው ሜዱላ አለው። በሌላ አባባል ደግሞ ግሬ ማተር እና ዋይት ማተር ብለን እንጠራዋለን። ግሬ ማተር ምንለው አውተር ኮርቴክስን ፎርም ያደረገ ነው። ፎርም ዘ አውተር ኮርቴክስ ኤንድ ኢንተርናል ክላስተርስ ኦፍ ኒኩላይ። ስለዚህ ኢንተርናል ክላስተርስ ኦፍ ኒኩላይ ይይዛል ግሬ ማተሩ። ዋይት ማተር ደግሞ ነርቭ ትራክት ለምንጠራው ነው፣ ትራክትን ፎርም ያደረገው ነው። ዋይት ማተሩ ደግሞ ኮኔክትስ ኮርቴክስ ኤንድ ኒኩላይ፣ የውስጠኛውን ኒኩላዮችን ፓርትና ኮርቴክስን ፓርት ያገናኛል። እንዲሁም አሁንም ኮርቴክሱና ኒኩላይ ፓርቱን ከሌላ ፓርት ማዶ ወይም በተቃራኒ ባለው ሳይድ ወይም ሌፍት ከሆነ ወደ ራይቱ ያገናኛል፣ ወይም ደግሞ ሌፍትና ራይቱን ደግሞ ወደ እነ ስፓይናል ኮርድ በተለያየ ፓርት የሚያገናኝ ፓርት ነው ይሄ ዋይት ማተር ለምንጠራው ማለት ነው። ስለዚህ እዚህ ጋር ግልጽ ለማድረግ ለምሳሌ ብሬን ፓርትን ስላይድ ብና ስላይስ ብናደርገው እንዲህ አይነት ቅርጽ ቢኖረው፣ ስለዚህ አሁን ይሄ ፓርት ቀይ ቀባሁት ፓርት ይሄ የመጀመሪያው ላየር፣ ይሄ ፓርት ምን እንለዋለን ኮርቴክስ ወይም አውተር ኮርቴክስ ወይም ደግሞ ምን እንለዋለን ግሬ ማተር እንለዋለን ማለት ነው። ግሬ ማተር እንለዋለን ማለት ነው። ከዛ ቀጥሎ ያለው ኤሪያ ነጩ ፓርት ምን እንለዋለን ዋይት ማተር እንለዋለን ማለት ነው። ቀጥሎ ያለው ማለት ከዛ መጨረሻ ላይ ሴንተሩ ላይ እቺ ሴንተሩ አካባቢ እቺ ደግሞ እንደገና ምን ይመጣሉ ማለት ነው ክለስተርስ ኦፍ ኒኩላይ፣ ሌላ ኒኩሊያዎች አሉ። ይሄ ማለት በሌላ አባባል ግሬ ማተር ነው ማለት ነው። ስለዚህ ለብሬን በተለይ ለሰረብለም እና ለሰረብለም አውተር ኮርቴክስ ወይም ግሬ ማተር፣ ሚድል ላይ ዋይት ማተር ወይም ኢነር ዋይት ማተር እና እንደገና ዲፕ ደግሞ ግሬ ማተር እንዳለ። ስለዚህ ኢነር እና አውተር ግሬ ማተር፣ መሀሉ ደግሞ ዋይት ማተር ነው ማለት ነው። ለማን ለሰረብረም እና ሰረብለም ማለት ነው። ለስፓይናል ኮርድ እና ለነ ዳይንሲፋሉን እና ፕላስ ለብሬን ስቲሞች ደግሞ ይለያል። አውተሩ ዋይት ማተር ይሆናል፣ ኢነሩ ግሬ ማተር ይሆናል። ለነሱ እንደዚህ ነው የሚሆነው። አውተሩ እንደዚህ ነው የሚሆነው። እዚህ ላይ ካናል አለች፣ እዚህ ነጭ የሆነች ካላ ሴንትራል ካናል ስፓይናል ኮርዷ ካናሏ እዛ። ለምሳሌ ይሄ ነጩ አውተሩ ዋይት ማተር ይሆናል፣ ውስጡ ኢነሩ ግሬ ማተር ይሆናል። ለሌሎቹ ለዚህኛው ግን አውተሩ ግሬ፣ ኢነሩ ዋይት፣ እንደገና ዲፕ ላይ ግሬ አለ ማለት ነው ለሰረብረምና ለሰረብረም። ስለዚህ ይህን ይመስላል። እዚህ ጋር መድገም ስለምንችል ችግር የለውም። ለምሳሌ እዚህ ጋር ብንቆርጠው ማን እናገኘዋለን? ሰረብለምን እናገኘዋለን። ሰረብለምን ቆርጠ እንዲህ ብናየው እንደምታዩት አውተሩ ግሬ ማተር ነው፣ እንደገና ይሄ መሀሉ ዋይት ማተር ነው፣ እንደገና ኢነሩ ይሄ ግሬ ማተር ነው ማለት እቺ ሴንትራል ካቪቲ ነች። ስለዚህ ኢነር ግሬ ማን አውተር ግሬ ማተር ወይም ኮርቴክስ፣ ከዛ ቀጥሎ ይሄን ኢግኖር ካደረግ ነው ኢነሩ ምን ይሆናል ዋይት ማተር ይሆናል፣ አውተሩ ግሬ ማተር ይሆናል ማለት ነው። ኢናናዘር ወይ ደግሞ አውተሩ ግሬ ማተር ቀጥለን ዋይት ማተር ከዛ ዘ ዲፐስት ዘ ኢነር ደግሞ ግሬ ማተር ይኖረዋል ማለት ነው። ይሄ ለማን ነው የሚሰራው? ለሰረብለምና ለሰረብረም ለሁለቱ ማለት ነው። ከዛ ብሬን ስቲም ማለት ሜድላ ኦብሊጋታ፣ ኮን፣ ሚድ ብሬን እና ዳይንሲፋሎችን እነ ተላመስ ሃይፖተላመስን ጨምሮ ደግሞ ሴክሽን ብናረገው እዚህ ጋር ቆርጠን ሴክሽን ብናረገው ደግሞ ምን የዚህኛው ማለት ሰረብለሙ ይሄ ነው። ሌሎቹ ፓርት ደግሞ እንደዚህ ሴክሽን ብናደርገው እንደምታዩት አውተሩ ዋይት ማተር ይሆናል፣ አውተሩ ዋይት ማተር፣ ኢነሩ ምን ይሆናል ግሬ ማተር ይሆናል፣ ኢነሩ ግሬ ማተር ይሆናል። ስለዚህ ውስጧች ሰማያዊ ሴንትራል ካቪቲ ነች። ስለዚህ አውተር ዋይት ማተር፣ ኢነር ግሬ ማተር ይሆናል። ዘ ሴም ቲንግ እንትናን እንሂድ ስፓይናል ኮርድ እዚህ ጋር ብንቆርጠውና ስፓይናል ኮርድን ብናመጣው አውተሩ ዋይት ማተር ነው የሚሆን ነጣ ያለው ማለት ነው። ውስጡ ደግሞ ደመቅ ያለው ፓርቲ ደግሞ ግሬ ማተር ነው። ይሄ ሴንትራል ካቪቲ ወይም ሴንትራል ካናል እንለዋለን። ስለዚህ ጥር ባለ ቋንቋ ስንገልጸው ለስፓይናል ኮርድ፣ ለነ ብሬን ስቲም፣ ሜድላ ኦብሊጋታ፣ ሚድ ብሬን እና ፖን፣ ለነ ዳያንሲፋሉም በአጠቃላይ አውተሩ ዋይት ማተር ሲሆን ኢነሩ ደግሞ ግሬ ማተር ይሆናል ማለት ነው። ግን ለሰረብለም እና ለሰረብለም ከሆነ ግን አውተሩ ግሬ ማተር ነው፣ ቀጥሎ ያለው መሀሉ ዋይት ማተር ነው፣ ዲፕ የሆነው ደግሞ ክለስተርስ ኦፍ ጋንግሊያ ስላሉት ኢነሩ ደግሞ ዘሞስት ኢነሩ ደግሞ ግሬ ማተር አለው ማለት ነው። ግሬ ማተር አለው ማለት ነው። ስለዚህ በዚህ መንገድ መያዝ እንችላለን። ሌላው እንግዲህ አሁን ያለነው ቻፕተር እንትን ሰብ ቶፒክ ሰረብረም ነው ማለት ነው። እንግዲህ ሰረብረም አለ ብለናል። ሰረብረም ደግሞ ትልቅ ነው፣ ሁለት ሄሚስፌሮች አሉ ብለናል። ራይት ሰረብራል ሄሚስፌር እና ሌፍት ሰረብራል ሄሚስፌር አለ ብለን ይዘናል። ስለዚህ ሰረብራል ሄሚስፌር ሀዝ ስሪ ፓርትስ ስሪ ለምሳሌ ስሪ
ፊውቸሮች አሉት ብንል 3 ሰርፌስ አለው 3 ፖል አለው 5 ቦርደር አለው 4 ሎብ አለው ሎብ ምትራን መጨመር እንችላለን ስለምናገኘው ስለዚህ እነዚህ ነው በቅደም ተከተል እና ያለን 3 ሰርፌሶች እና ያለን 3 ሰርፌሶች እንግዲህ ሚዲያል ሰርፌስ ላተራል ሰርፌስ እና ኢንፌሪየር ሰርፌስ ለንጠራዋለን 3 ፖሎች አሉ ፍሮንታል ፖል ቴምፖራል ፖል እና ኦሲፒታል ፖል ይባላሉ 5 ቦርደር አሉ ዘ ሞስት ፕሮሚነንት ይባል ደግሞ ቱ ናቸው ቦርደሮቹ ሚዲያል እና ሱፕሮ ሚዲያል እና ኢንፍሮላተራል ቦርደርስ ይባሉ ዘ ሞስት ኢምፖርታንቶች ሁለት አሉ ግን አጠቃላይ 5 ናቸው ሁለቱ እና ያለን ማለት ነው ከዛ ቦርደር አለ አይደል ከዛ ቀጥሎ ሎብ ነው አራት ሎቦች አሉ ፍሮንታል ሎብ ፓሬንታል ሎብ ኦሲፒታል ሎብ እና ቴምፖራል ሎብ ይባሉ ሎቦች እነዚህን በደንብ እና ያለን ማለት ነው ስለዚህ ሰርፌስ ላይ ሚዲያል ሰርፌስ ላተራል ሰርፌስ ወይም ሱፕሮላተራል ላተራል ሰርፌስ ሚዲያል ሰርፌስ እና ኢንፌሪየር ሰርፌስ ለን በሶስት እንከፍለዋለን ማለት ነው ስለዚህ እንመለስበታለን ስለዚህ ለምሳሌ በታች ማናየው ፓርት ኢንፌሪየር ሰርፌስ ነው ለምንጠራው ይሄ በዚህ ፓርት ያለው ደግሞ ላተራል ሰርፌስ ለምንጠራው የሚታየን ፓርት ላተራል ሰርፌስ በታች ያለው ኢንፌሪየር ሰርፌስ ሚዲያል ሰርፌስ ምንለው ደግሞ ይሄኛው ፓርት ነው ውስጥ ማናየው ፓርት እዚህ በማል ሎንግቲዩድናል ሰርቨር ፊቸር ብንሰነጥቀው የሚገኘው ይሄ ፓርት ሚዲያል ሰርፌስ እንለዋለን ይሄኛው ፓርት ላተራል ሰርፌስ እንለዋለን በታች ያለው ደግሞ ኢንፌሪየር ሰርፌስ እንለዋለን ስለዚህ ቅድም ስናገር የነበረው አለ ሰረብረም ምንለው ይሄ ከሆነ ሁለት ሄሚስፌር አለ ብለናል እዚህ ጋር ሌፍት ሰረብራል ሄሚስፌር ምንለው ይሄ ነው ራይት ሰረብራል ሄሚስፌር ምንለው ይሄ ነው ሁለቱም ከሁለት የሰነጠቀን ነው የትልቁ ፊቸር ሎንግቲዩድናል ሰረብራል ፊቸር ለምንጠራው ይሄ ነው ማለት ነው ስለዚህ በዚህ ፓርት ስንከፍለው በውስጥኛው ፓርት እናገኘው ሚዲያል ሰርፌሱን ይሆናል ማለት ነው ስለዚህ ሶስቱን ሰርፌስ አየን ማለት ነው ስለዚህ አሁን ሰርፌሶችን አየን ማለት ነው አሁን ማን እና ያለን ፖሎችን እና ያለን ፖሎች ሶስት ፖሎች አሉና ፍሮንታል ፖል ቴምፖራል ፖል እና ኦሲፒታል ፖል ብለን እንጠራዋለን ሁለቱ ፍሮንታል እና ቴምፖራል ፖል አንቴሪየርሊ ሲገኙ ፖስት ኦሲፒታል ፖል ደግሞ ፖስተሪየርሊ ይገኛሉ አሁንም ይሄን አይተመለስ እንችላለን እዚህ ጋር እንደምታዩት ይሄ ፖል ፍሮንታል ፖል ይባላል ይሄኛው ደግሞ ቴምፖራል ፖል ይባላል ሁለቱ አንቴሪየርሊ ነው የሚገኙት ይሄኛው ደግሞ ኦሲፒታል ፖል ይባላል ፖስተሪየርሊ ይገኛል ስለዚህ ኦሲፒታል ፖል የሚባለው ከኦሲፒታል ሎብ ነው የሚወጣው ቴምፖራል ፖል የሚባለው ደግሞ ከቴምፖራል ሎብ ነው የሚወጣው ይሄ ፓርት ቴምፖራል ሎብ ተብሎ የሚጠራው ከፖሉ ከቴምፖራል ሎብ ነው የሚወጣው ፍሮንታል ፖል ደግሞ ከፍሮንታል ሎብ ነው የሚወጣው ማለት ነው ሆስፒታል ከሆስፒታል ሎብ ይወጣል ማለት ነው ስለዚህ ሶስት ፖል እንዳለ አየን የሌላው ቦርደር ነው አምስት ቦርደሮች አሉት ግን ቱ አር ሞር ኢምፖርታንት የመጀመሪያው ሱፒሪየር ቦርደር ወይም ሱፕሮ ሚዲያል ቦርደር ነው ሁለተኛው ደግሞ ኢንፍሮላተራል ወይም ኢንፌሪየር ቦርደር ለምንጠራው ማለት ነው ስለዚህ ይሄኛው ሱፕሮ ሚዲያል ምንለው ከፍሮንታል ቱ ሆስፒታል ሚዲያል ፓርት ነው ኢንፌሪዮላተራል ምንለው ደግሞ ከቴምፖራል ቱ ሆስፒታል ሎብ ሚዲያል ፓርት ነው ማለት ነው ስለዚህ ይሄኛው አሁን የሰረብራል ፊቸር ይባለው እዚህ ቢሆን በውስጠኛው ፓርት ያለው ይሄ ፓርት ሱፕሮ ሚዲያል እንደሆነ ይሄኛው ፓርት ደግሞ ኢንፌሪዮላተራል ለምንጠራው ቦርደር ነው ማለት ነው ስለዚህ እናየን ስለዚህ አሁን እዚህ ጋርም ስናይ አሁን ኢንፌሪየር ቦርደር ቢሆን ይሄኛው ላይ በውስጠኛው በዚህ በውስጠኛው ፓርት በሎንግቲዩድ ሰርቨር ፊቸር ፓርት ያለው ደግሞ ሱፕሮ ሚዲያል ይባላል ማለት ነው አሁን ፖል ለመድገም ያል ኤ ፍሮንታል ፖል አሚን ቴምፖራል ፖል ይሄኛው ፍሮንታል ፖል ይሄኛው ደግሞ ኦሲፒታል ፖል ተብሎ ይጠራል ሎቦች ስናይ ከዚህ ጀምረን እስከዚህ ድረስ ያለው ፍሮንታል ሎብ ይባላል ከማን ጀምሮ ከዚህ ሴንትራል ሰርከስ ከምትባለው ይሄ ሴንትራል ሰርከስ ይባላል ይሄ ፕሪ ሴንትራል ጋይረስ ይባላል ይሄ ፖስት ሴንትራል ጋይረስ ይባላል ይሄ ሴንትራል ሰርከስ ከሴንትራል ሰርከስ ወደፊት ያለው ፍሮንታል ሎብ ከሴንትራል ሰርከስ ወደ ኋላ ያለው ፓሬንታል ሎብ እዚህ ጋር ደግሞ ሌላ ፊቸር አለ ወይም ሰርከስ አለ ይሄ ሰርከስ ምን ተብሎ ይጠራል መሰላችሁ ፓሬንቶ ሆስፒታል ሰርከስ ይባላል ከፓሬንቶ ሆስፒታል ሰርከስ ደግሞ ማን ማን ይከፍላል ለምሳሌ ሴንትራል ሰርከስ ፓሬንታልን ከፍሮንታል ይከፍላል ፓሬንት ሆስፒታል ሰርከስ ይባለው ደግሞ ፓሬንታልን ከሆስፒታል የሚለየው ነው በተመሳሳይ ሆስፒታል ሎብን ከሰረብረም ሰረብለም የሚለየው ደግሞ ይሄ ፊቸር
ይሄ ምን ይሏልን ትራንስቨርስ ፊዥር ነው ባይ ዘ ወይ ፊዥር እና ሰልከስ ዲፈረንሳቸው ፊዥርም ሰልከስም እንደዚህ ጎድጎድ ያሉ ፓርት ናቸው ግን ዲፈረንሳቸው ምንድነው ፊዥር ከሆነ በጣም ዲፕ ነው ላይክ እንደ ትራንስቨርስ ፊዥር እና ሎንግቲዩድናል ሰረብራል ፊዥር ዲፕ ናቸው ሰልከስ ከተባለ ግን በጣም ቁልቁል ወይም በጣም ውስጥ ያልገባ እንደማለት ነው ስለዚህ ስንታየናው ፍሮንታል ፓሬንታል ሆስፒታል አየን ይሄ ደግሞ ቴምፖራል ሎብ ይባላል ቴምፖራል ሎብ ከፍሮንታል ሚለይልን ይሄ ፊዥር ላተራል ሰልከስ ነው ይሄ ላተራል ሰልከስ ይባላል ላተራል ሰልከስ ይባላል ስለዚህ ይሄ ጋይረስ ማለት ወጣ ያለው ፓርት ጋይረስ ይባላል ገባ ያለው ፓርት ደግሞ ሰልከስ ይባላል ይሄኛው ሱፔሪየር ቴምፖራል ጋይረስ ሚድል ቴምፖራል ጋይረስ እና ኢንፌሪየር ቴምፖራል ጋይረስ ይባላል ይሄኛው እንዲሁ ኢንፌሪየር ፍሮንታል ጋይረስ ሚድል ፍሮንታል ጋይረስ እና ሱፔሪየር ፍሮንታል ጋይረስ በመባል እንጠራቸዋለን እነዚህን ዲቴል ወደ ኋላ እናያለን ማለት ነው ስለዚህ እዚህ ጋር በምናይበት ጊዜ ይሄ ላተራል ሰርፌስ ስለምንጠራው ነው እንደ ቅድም ስናገር እንደነበረው የፖስት ሴንትራል ጋይረስ ነው የፕሪሴንትራል ጋይረስ ነው መሃሏ ሴንትራል ሰርከስ ነች ይሄ ፓሬንቶ ሆስፒታል ሰርከስ የሚባለው ይሄን ፓርት ነው ተነጋግረናል ይሄኛው ደግሞ ላተራል ሰርከስ ይባላል ኢንሱላ የምትባለው እዚህ ውስጥ ትገኛለች ወሳኝ ፓርት ናት ሰረብራል ኮርቴክስ ፓርት ናት የአራቱን ፓርት ይዛለች የፓሬንታል ፍሮንታል እና የቴምፖራል ፓርት ስለዚህ የምናገኛት ይሄን ፍሮንታሉን እና ቴምፖራሉን ስንገነጥለው ነው ማለት ነው ሌላው ላተራል ሰርከስን አየን ትራንስቨርስ ፊዥር ያልኩት ይሄ ነው ስለዚህ ሌሎቹም እናቃቸው ናቸው ስለዚህ ሚዲያል ደግሞ the medial surface ሚለውን ስናይ ደግሞ ይሄ ነጩ ፓርት corpus callosum ይባላል corpus callosum ይባላል ይሄኛው ጋይረስ ደግሞ ከcorpus callosum ቀጥሎ የሚገኘው ጋይረስ ምን ተብሎ ይጠራል singulate ጋይረስ ይባላል ይሄኛው ደግሞ corpus callosum ይባላል ስለዚህ ይሄኛው ጥፍ ያለች ፓርት አንከስ ትባላለች ከሷ የሚቀጥለው ይሄኛው ፓርት ደግሞ parahippocampal ጋይረስ ተብሎ ይጠራል ስለዚህ አጠቃላይ እነዚህ አንከስና ፓራሂፖካምፓል ጋይረስ የሚባሉት ቴምፖራል ሎብ ላይ የሚገኙ ናቸው ማለት ነው። ሌላው እነዚህኞቹ ደግሞ ፍሮንታል የሚገኙ ናቸው። ካልካሪን ሰልከስ የምትባለው ደግሞ የትችነች የት የምትገኝ ሆስፒታል ሎብ ላይ የምትገኝ ነች ማለት ነው። ስለዚህ ይሄኛው ነርቭ ቢጫው ነው የምትት ነርቭ ይሄኛው ኦልፋክተሪ በልብ ይባላል ይሄኛው ኦልፋክተሪ ትራክት ይባላል ማለት ነው። ክራኒያል ነርቭ ዋን ነው ይሄን ለማሳየት ነው። እዚህ ጋር ግልጽ ለማድረግ ያህል አሁን እንትን ነው ብሬን እንደዚህ ሆኖ ጉድጥጥሎ ስታዩት ገባ ወጣ አለ። ስለዚህ እንደዚህ ገባ ወጣ ያለ ስለሆነ ይሄ ወጣ ያለው ፓርት ጋይረስ ይባላል። ይሄ ገባ ያለው ፓርት ደግሞ ሰልከስ ይባላል። በጣም ገባ ከተባለ ደግሞ ፊዥር ይባላል ማለት። ስለዚህ እንደምታዩት ይሄ ነጭ ነው የሚታየው ፓርት ዋይት ማተሩ ነው። ይሄ ደግሞ ውጭ ደመቅሎ ወይም ቢጫ ነገር ነው የሚታየው ይሄ ፓርት ደግሞ ግሬ ማተር ወይም ኮርቴክስ ነው። አውተር ኮርቴክስ ወይም ግሬ ማተር ኢነር ዋይት ማተር ነው ለብሬን ከዛ ዲፕ ደግሞ ጋንግሊዮቹ ይገኛሉ ወይም ግሬ ማተር ማለት። ስለዚህ እንደምታዩት እቺኛ ሰልከስ ገባ ያለችው ሰልከስ እንላት እዚህ ጋር ያቆመችው ይሄን ግን እንደምታዩት ውስጥ ገብቷል ስከታች ዲፕ ይሄ ምን ይሏልን ፊዥር ይሏልን ማለት ፊዥር ሚንስ ዲፕ ሰልከስ እንደማለት። ስለዚህ ካሁን በኋላ ፊዥር ወይም ጋይረስን ስንጠቀም ጉድጉድ ላለው ነገር ፊዥር ወይ ጋይረስን ተጠቅማለን በጣም ጥልቅ ከሆነ ፊዥርን ተጠቅማለን ማለት። ግን ይሄ ወጣ ያለው ፓርት ደግሞ ምን ይሏልን ጋይረስ። ስለዚህ ወጣ ያለን ፓርት ለመግለጽ ጋይረስ ሚለውን ቃል እንጠቀማለን ገባ ያለ ፓርት ለመጠቀም ሰልከስ ወይም ፊዥር እንጠቀማለን ማለት። ስለዚህ ለዚህ ነው አሁን ሴንትራል ሰልከስ ሲል ጭንጉርጓዷን ነው ሴንትራል ሰልከስ ሲል ጭንጉርጓዷን እቺን ወጣ ያለችው ደግሞ ምናላት ጋይረስ ፖስት ሴንትራል ጋይረስ ይሄን ወጣ ያለው ደግሞ ፕሪሴንትራል ጋይረስ አለ። ከዛ ደግሞ ከፕሪሴንትራል ጋይረስ ወደፊት ጉርጉድ ያለው ፕሪሴንትራል ሰልከስ ይባላል ከኋላ ደግሞ ጉርጉድ ያለው ፖስት ሴንትራል ሰልከስ ይባላል። ስለዚህ እንዲህ ያልነ እንጠራዋለን ላተራል ሰልከስ ሲላውን ጉርጓዳውን ፓርቲ ገባ ያለው ፓርት ነው ማለት ነው። ስለዚህ ይህን ይመስላል አጠቃላይ እዚህ አካባቢ ያለው እንትን ድባብ ይህን ይመስላል። ዘን ወደዚህኛው ስንገባ ቅድም እንዳልነው ሰል አሁን ሰልሳይ ኤንድ ፊዥር ኦፍ ሰረብረም ብለን ስንገባ ስናይ እንዳልኳቸው አሁን የትልቅ ሰንጣቃ ነው ይሄ ምን ይባላል ሎንግቲዩድናል ሰረብራል ፊዥር ይባላል። ይሄ ሎንግቲዩድናል ሰረብራል ፊዥር ማለት ይሄ ነው ብሬን ከሁለት ሰረብረም ከሁለት የሚከፍለው ስለዚህ በሁለት በሌፍቱና በራይት ሰረብራል ሄሚስፌር መካከል የሚገኘው ሎንግቲዩድናል ሰረብራል ፊዥር እንጠራዋለን። ትራንስቨርስ ሰረብራል ፊዥር የሚባሉት ደግሞ ሁለቱ ትልልቆቹ እነዚህ ናቸው። ትራንስቨርስ ሰረብራል ፊዥር የሚባሉት ደግሞ ይሄ ነው እንደምታዩት ይሄ ማንና ከማን የከፈለ ነው ሰረብረምን ከሰረብለም ኤልኤልን ከአር ሰረብረምን ከሰረብለም የሚከፍለው ደግሞ ትራንስቨርስ ፊዥር ይባላል። እነዚህ ሁለቱ ዲፕ ስለሆኑ ፊዥር የሚባል ስም ተሰጥቷቸዋል። ሌሎቹም ሰልከስ እያለ እንጠራቸዋለን። ስለዚህ ቀጥሎ በጣም ወሳኙ ደግሞ ሴንትራል ሰልከስ ወይም ፊዥር ኦፍ ሮላንዶ
የምትባለው የቴስታመንት መታባት ፓርት ስለሆነች ነው። ሴንትራል ሰርከስ የምትባለው ደግሞ የትኛዋ ነች? ቅድም ስንናገር እንደነበረው ቪዚብል የሆነች ፓርት ማምጣት እንችላለን። እችን ማለት ነው ሴንትራል ሰርከስ የምትባለው እችን ነች። እዚህ ጋር ያለችው ሴንትራል ሰርከስ እናታለን ማለት ነው። ወይም ግልጽ ለማድረግ ለእናንተ ይሄ ማለት ሴንትራል ሰርከስ የምትባለዋ እቺ ነች። ሴንትራል ሰርከስ በጣም ኢምፖርታንት ናት። ለምንድን ነው ኢምፖርታንት የምትባለው? ላንድ ማርክ ናት። ምክንያቱም ከፊት አንድ ያበጣላት ፕሪሴንትራል ጋይረስ፣ ከኋላ ደግሞ አንድ ጋይረስ አላት ፖሴንትራል ጋይረስ። እነዚህ ሁለቶቹ ይሄኛው ፖሴንትራል ጋይረስ ሴንሰሪ ኤሪያ ነው፣ ፕሪሴንትራል ጋይረስ ደግሞ ሞተር ኤሪያ ነው። ስለዚህ ሞተር ኮርቴክስን ከሴንሰሪ ኤሪያ የሚለይልን ፓርት ሴንትራል ሰርከስ ትባላለች ማለት ነው። በሌላም በኩል ፍሮንታሉ ከፓሬንታል ሎብም የምትለይነች ማለት ነው። ስለዚህ ፓሬንታሉ ሴንሰሪ ነው፣ ፍሮንታሉ ደግሞ ሞተር ኤሪያ ነው። ስለዚህ ፕራይሜሪ ሞተር ኤሪያ ነው የምትባለች ፕሪሴንትራል ጋይረስ፣ ይህኛው ደግሞ ፕራይሜሪ ሴንሰሪ ኤሪያ ነው ፖስሴንትራል ጋይረስ። ስለዚህ ኢምፖርታንት ላንድ ማርክ ነች ማለት ነው እቺ ሴንትራል ማን ነው ሴንትራል ሰርከስ ማለት ነው። ስለዚህ ሰፓሬት ፍሮንታል ሎብ ከፓሬንታል ሎብ ትለያለች። አዎ ኢምፖርታንት ላንድ ማርክ ነች። የሰርብራል ኮርቴክስ ኢምፖርታንት ላንድ ማርክ ነች ቢኮዝ ሞተር ኮርቴክስን ከማን ትለያለች? ከሴንሰሪ ኮርቴክስ። ስለዚህ ሞተር ኮርቴክሱ ፕሪሴንትራል ጋይረስ ይባላል ፊት ለፊት ሲገኝ፣ ሰንሰሪ ኮርቴክሱ ደግሞ ፖስሴንትራል ጋይረስ ይባላል ከኋላ ይገኛል ማለት ነው። ይህን በአሁን ያየ ነው። ስለዚህ ቀጥለን አሁን ስንት ከሰልከስ አንድ ብለን ጀምረናል። ፊዠር ሁለት አይተናል። ሁለተኛው ደግሞ ከሰልከስ ሁለተኛው ሰልከስ ላተራል ሰልከስ ነው። ላተራል ሰልከስ ይሄ ነው ማለት ነው አውርተናል። ይሄ ቴምፖራል ሎብ ነው፣ ይሄ ፓሬንታል ነው፣ ወደፊት ያለው ፍሮንታል። ስለዚህ በፍሮንታል እና በቴምፖራል መካከል ያለው ኤሪያ ላተራል ሰልከስ ይባላል። ስለዚህ ላተራል ሰልከስ ሰፓሬት ፍሮንታል ፍሮም ቴምፖራል ሎብ ይላል። ልክ ነው፣ አሁን ያየነው ነው። ሌላው ፓሬንቶ ኦሲፒታል ሰልከስ ነው። ፓሬንቶ ኦሲፒታል ሰልከስ የሚባለው ደግሞ ፓሬንታል ኤሪያውን ከኦሲፒታል የሚለይለን ፓርት ነው ማለት ነው። እዚህ ጋር ሞር እንዲገባችሁ ክሊር አይደለም እዚህኛው ላይ። ስለዚህ ሞር ወደ ክሊሩ ስንመጣ እዚህ ጋር ስንሄድ አሁን እዚህ ጋር ማለት ይሄ ማለት ነው ይሄኛው ሆስፒታል ነው፣ ይሄኛው ፓሬንታል ፓሬንታል ከሆስፒታል የሚለየን ይሄ ፓርት ምን ይባላል? ሆስፒቶ ፓሬንቶ ሆስፒታል ሰልከስ ይባላል። ወይም እቺ እዚህ ጋር ያለችው ፓሬንቶ ሆስፒታል ሰልከስ ብለን የምንጠራት ነች ማለት ነው። ስለዚህ እዚህኛው ደግሞ እቺኛዋ እንደማለት ነው። ስለዚህ እንደዚህ ይሄዳል። ዘን ፓሬንት ሆስፒታል ሰልከስ ናየር ማን ከማን የሚለየው ነው? ፓሬንታልን ከሆስፒታል ማለት ነው። ሌላው ካልካሪን ሰልከስ ነች። እቺ የት ነው የምትገኘው? ሆስፒታል ነች። ሆስፒታል ሎብ ላይ ነው የምትገኘው። ካልካሪን ሰልከስ የምትባለው ከሆስፒታል ሎብ ነው የምትገኘው። እንደዚህ ገባ ብላ የምትከፍልልን ማለት ነው። ከዛ በአኒሜሽኑ ስንመጣ እቺ እንደማለት ነው። እዛም ሌላ ቦታ ያቻት ካልካሪን ሰልከስ የምትባለው አቻቸው እንዳለ የዘ ሆል ሆስፒታል ሎብ ነው። እችኛዋ ፓሬንት ሆስፒታል ሎብ ስትሆን ወይ ማን ፓሬንት ሆስፒታል ሰልከስ ስትሆን እችኛዋ ካልካሪን ሰልከስ ትባላለች። ስለዚህ እችኛዋ ሆስፒታል ሎብ ነው የምትገኘው ማለት ነው። ሎብን ከሎብ አይደለም የምትከፍለው ማለት ነው። ስለዚህ ሴንትራል ሰልከስ፣ ፓሬንት ሆስፒታል ሰልከስ፣ ላተራል ሰልከስ ዲዛይን ተወግዷል። ፓሬንት ሆስፒታል ሰልከስ ሞር የሚበዛው እንትን ላይ ነው ሚዲያል ላይ ሞር የሚበዛው ሚዲያል ላይ ነው፣ ፕሮሚነንት ነው የሚታየው ማለት ነው። ሌሎችን ያየናቸው ናቸው። ስለዚህ ይሄን ነገር ስናይ ካልካሪን ሰልከስን አየን። ቀጥለን አዘር ሰልሳይ የሚለውን ስናይ ሰልሳይ፣ ስለዚህ ፕሪሴንትራል ሰልከስ አለ፣ ፖስትሴንትራል ሰልከስ የሚባል አለ። ስለዚህ ይችንም ተናግረናል ቅድም። ከፕሪሴንትራል ጋይረስ ወደፊት ያለችው ሰልከስ ፕሪሴንትራል ሰልከስ ይባላል። ከፖስትሴንትራል ጋይረስ ወደ ኋላ ያለው ሰልከስ ፖስት ሴንትራል ሰልከስ ይባላል። ወይም በሌላ አባባል ቢሃይንድ ሴንትራል ሰልከስ ፖስት ነው፣ ኢንፍሮንት ኦፍ ሴንትራል ሰልከስ ደግሞ ፕሪ ሴንትራል ሰልከስ ነው ማለት ነው። ስለዚህ ሰልከሶቹ እነዚህን ይመስላሉ ማለት ነው። ስለዚህ እስካሁን ስናወራ የነበረው አሁን የፊዠር ነው፣ ዲፕ ነው። እነዚህ ደግሞ ሰልከስ ለምንጠራቸው እነዚህኞቹ ናቸው ማለት እንደ ላንድ ማርክም ያገለግሉናል። ስለዚህ እነዚህ ቬኖቹ ናቸው ሰረብራል ቬን የሚባሉት፣ ሌፍት ነው ራይት ሳይድ ሴሚስፌር
ስለዚህ ብሬን ይሄን ነው የሚመስለው ማለት ነው። ይሄ ውጭ ላይ ፌስታል የሚመስል ነገር እንቱ ፒያማተሩ ነው ማለት ነው። ፒያማተሩ ነው ይሄን ካሪያ ስለዚህ አብዛኞቹ ፊውቸሮች ያየናቸው ናቸው። የጋይረስ ነው የሰልከስ ነው ይባላል የኮርቴክስ ነው አውተሩ ኦል ዚስ ዋን። እዚህ ጋር ግን ቴምፖራሉንና ፍሮንታሉን ስንገነጥ እዚህ አካባቢ የምትገኝ ኢንሱላ ትባላለች። እንደ አምስተኛ ሎብ ትታያለች። አራት ሎብን ቅድም አውርተናል። እንደ አምስተኛ እች እዚህ ጋር ያለችው ጋይሬ ኦፍ ኢንሱላ ይሄ ኢንሱላ ይባላል። ዲፕ ኮርቴክስ ኤሪያ ነው የዚያ የሶስቱ ኮንትሪቢሽን ነች። የቴምፖራል ፓሬንታልና የፍሮንታልና እች ዲፕ ኤሪያ ኮርቴክስ ነች ሰርቨራል ኮርቴክስ። ስለዚህ ኢንሱላ ትጠራለች እና አራት ሎቦች ነው ያሉት ፍሮንታል ፓሬንታል ኦሲፒታልና ቴምፖራል ግን እንደ አምስተኛ ሎብ ይዟታል አንዳንዶቹ። ስለዚህ ይሄ ኖርማሊ ይሄን ይመስላል ያለው ስትራክቸር ማለት ነው። ውድ ደንበኞቻችን ጋይሪ ጋይረስ ባለው ወጣ ወጣ ያሉት ፓርቶችን ደግሞ በኔክስት ቪዲዮ እና ያለን ቀጣይና ሌሎቹ ሎቦችን እና ሌሎች ስትራክቸሮችን ሰረብረም እዛ እያልን ሰረብረም ዳይንሲፋሉን ሰረብለም እያልን ብሬንስቲም እያልን ወደታችን ወርዳለን። ስለዚህ ቀጣዩን ቪዲዮ በፓርት ፎር ታገኙታላችሁ ማለት ነው። ስለዚህ ውድ አድማጮቻችን አሁን የሰራነው ፓርት ስሪ ነው። ይሄና መሰል ቪዲዮዎች ወይም ቀጣይ ያሉ ፓርቶች ለተለያየ ማህበረሰብ ተደራሽ እንዲሆን ሸር፣ ላይክ፣ ኮመንት፣ ሰብስክራይብ ማድረጋችሁ እንዳትረሱ። አዲስ ከሆናችሁ ለቻናሉ ሰብስክራይብ በማድረግ የቻናሉ አባል መሆን ትችላላችሁ። እንዲሁም በምንለቅበት ጊዜ ኖቲፊኬሽን እንዲደርሳችሁ እና አዳዲስ መረጃዎች ታይምሊ እንዲደርሳችሁ ከፈላጋችሁ የኖቲፊኬሽን ደወሉን መጫን ትችላላችሁ። ውድ አድማጮቻችን እንዲሁም በተለያየ ሶሻል ሚዲያ ለተለያየ ቦታ ማህበረሰብ ተደራሽ ማድረግ ትችላላችሁ። ስለዚህ እንዲሁም የተለያዩ ፓርቶች የተለያዩ ለምሳሌ ይሄ ፓርት ስሪ ከሆነ ፓርት ዋን ፓርት ቱ እንዲሁም ሌላ ኢንዶክሪንና ሌላ ቪዲዮዎች ከፈልጋችሁ ከስር ሊንኩን አስቀምጨላችኋለሁ። ከስር ሌላ ቪዲዮዎችን ማግኘት ትችላላችሁ በቀላሉ ማለት ነው፣ ሌላ ፓርቶችና ሌላ ሲስተሞችን። ስለዚህ ውድ አድማጮቻችን እንግዲህ ቀጣይ ፓርት ወይም በሌላ መረጃ እስክንገናኝ ድረስ በሰላም ቆዩልን እያልን እዚሁ እንሰናበታችኋለን።